ሰላም ሰላም ውድ የጄስዊት ኢን ፋሽን ዩቲዩብ ቻናላችን ተከታታዮች ዛሬም እንደተለመደው አዳዲስና ምርጥ ምርጥ ፕሮዳክቶችን ከበቂ መረጃ ጋር ላቀርብላችሁ መጥቻለሁኝ። ብዙ ጊዜ ብዙዎቻችን ስኪን ኬር ላይ የምንቸገራቸው ችግሮች አሉ። ከዛም ውስጥ ደግሞ ዛሬ ነው የመረጥኩላችሁ ርዕሰ ጉዳይ የብዙዎቻችሁ ጥያቄ ስለሆነ ማለት ነው። ብዙ ጊዜ ቆዳችሁ ላይ ለሚወጡ ጥቁረቶች ለምሳሌ በብታችሁ ስር ለሚወጣ ጥቁረት ፊታችሁ ዲስከለሬት ሲሆን እንዲሁም ደግሞ ጉልበታችሁ ሲጠቁር ምን ማድረግ አለባችሁ የሚለውን ነገር በስፋት እናወራለን። ፕሮዳክቶችን ማሳያችኋለሁ እስከና ማረጮቻቸው ማለት ነው። አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ምክንያቱም አዳዲስና ኦሪጅናል ፕሮዳክቶችን የምታገኙበት ብቸኛ መንገኛ ስለሆነ ማለት ነው። እንዲሁም ደግሞ ከዚህ በፊትም ያላችሁ ቤተሰቦቼ አዳዲስ ነገሮች እየመጡ ነው። በቅርቡ ሶስተኛው ብራንቻችንን በቦሌ ቡልቡላ እንከፍታለን። ሶስተኛው ብራንቻችን ጄኤስፒ ቢዩቲ ኤንድ ፋሽን አይደለም፣ ጄኤስፒ ላግዠሪ ቢዩቲ ስቶሪ ይባላል። እጅግ በጣም አሪፍ አሪፍ የሆኑ ፕሮዳክቶችን ይዘን መተናል ከእስራኤል ሀገር ማለት ነው። ለማንኛውም እሱም በኋላ ላይ በደንብ አወራችኋለሁ ወይም ሌላ በሌላ ቪዲዮ መጣለሁኝ ቤቱንም በደንብ አሳያችኋለሁ። ለማንኛውም ወደ ዛሬ ወደ መጣውበት ርዕሰ ጉዳይ ስገባ ብዙ ጊዜ ይሄ ችግር ብዙዎቻችን ጋር በጣም ያስቸግረናል። ነገር ግን በቀላሉ እንደማስተካከል እንዳለብን ብዙዎቻችን አናቅም። ለማንኛውም እኔ በራሴ ቼክ አድርጌው የሞከርኩትን ፕሮዳክት ስላለ እሱ ለነግራችሁ ነው የመጣሁትኝ። እንዲሁም ደግሞ ከብብትና ከጉልበት ባሻገር አንገት ስርም ለሚጠቁርባችሁ ሰዎች ምን አይነት መፍትሄ አለው ብላችሁ ለጠየቃችሁኝ ሰዎች ብዙ ጊዜ አብዛኞቻችሁን የምትጠቀሙት እንትን ነው ሳይድ ኢፌክት ያላቸውን ፕሮዳክቶች ነው። ለምሳሌ ምንድነው ሳይድ ኢፌክት ያለው? አብዛኞቻችሁ ከምትጠቀሙት ፕሮዳክቶች ውስጥ መሀል አንደኛው እና ዋንኛው ነገር ምንድነው? እሱ ዋይትኒንግ ክሬም ተጠቀማላችሁ። ዋይትኒንግ ክሬም ሰውነታችሁ ላይ አፕላይ ስታደርጉት በእርግጥ ዋይትኒንግ ክሬም ስለሆነ ያነጣዋል። ነገር ግን ሳይድ ኢፌክቱ ቆዳችሁን እያሳሳው ይሄዳል፣ ምክንያቱም ውስጡ ካሉት አሲዶች የተነሳ ማለት ነው። ብዙ ጊዜ እንደውም አይታችሁ ከሆነ ዋይትኒንግ ክሬሞች አረብኛ ጽሑፍ ያለባቸው የዱባይ ሀገር ምርቶች ናቸው ወይም ደግሞ የሌሎች አረብ ሀገር ምርቶች ናቸው። ለምሳሌ አሜሪካ ላይ ብትሄዱ ዋይትኒንግ ክሬም የለም፣ ምክንያቱም ዋይትኒንግ ክሬም እጅግ በጣም ፊታችሁን የሚጎዳ ፕሮዳክት ስለሆነ ማለት ነው። እና ይሄም አንዱ ምክንያት ነው። ዋይትኒንግ ክሬም ለምሳሌ ጂኤስፒ ቴድ ፋሽን ውስጥ ዋይትኒንግ ክሬም አይሸጥም። ለምን? እንደነገርኳችሁ ቆዳችሁን የሚያሳሳ እና ሳይድ ኢፌክቱ በጣም ኃይለኛ ስለሆነ ማለት ነው። ሌላው ነገር ምንድን ነው? ዊዛውት ሳይድ ኢፌክት በሂደት ሊያስለቅቅላችሁ የሚችልን ፕሮዳክት እኔ ሪኮመንድ አደርግላችኋለሁ። ብዙ ሰዎች ግን ዋይትኒንግ ክሬሞችን የሚጠቀሙ ለምንድን ነው? ኢሚዲየትሊ በጣም ፈጣን የሆነ ለውጥ ስለሚያሳዩ ነው። ነገር ግን ለውጥ ማሳየቱን ሳይሆን ብዙ ጊዜ በነገራችን ላይ ቶሎ ብሎ ለውጥ የሚያሳይ ነገር አትውደዱ። ምክንያቱም በጣም ለውጥ የሚያሳይ ነገር ቶሎ ብሎ ለውጥ የሚያሳይ ነገር ተጓዳጅ የሆነ የራሱ ሳይድ ኢፌክት ይኖረዋል ማለት ነው። ለማንኛውም እኔ እስከ ዛሬ ድረስ ብዙ ደንበኞች የተጠቅመውት አሪፍ ነው ካሉኝና እንዲሁም ደግሞ እኔም ተጠቅሜው ጥሩ ለውጥ ካየውባቸው ፕሮዳክቶች ውስጥ አንደኛው ቫይታሚን ሲ ነው። ቫይታሚን ሲ ይሄኛው እዚህ ጋር የምትመለከቱት አድቫንስድ ክሊኒካል ይባላል። ይሄንን በስነ ስርዓት ለአንገቴ ተጠቅሜዋለሁ። እንዲሁም ደግሞ ሌላው በብዛት እና አብዛኛውን ሰው ተጠቅሞት የሚወደው ዶክተር ራሽል ፕሮዳክት ይሄኛው ቫይታሚን ሲ ሲረም በጣም ቆንጆ ነው። እነዚህን ሁለቱን ፕሮዳክቶች ለአንገቴ ስር ጠቁሮብኝ በጣም ተጠቅሚው ጥሩ ለውጥ አይቼበታለሁ። እንዲሁም ደግሞ ብዙዎቻችሁ የምታውቁት የሴራቪ ፕሮዳክት ይሄ ኤሴ ሎሽን የሚባለው በጣም ጥሩ ለውጥ ከሚያመጡ ፕሮዳክቶች ውስጥ ይጠቀሳል። እንዲሁም ደግሞ ስክሪኑ ላይ ከታች የምታዩት አምላክቲ ሎሽን እና ተመሳሳይ እንደዚህ አይነት ነገሮችን ለማከም የሚጠቅሙን ብዙ ዊዛውት ፕሪስክሪፕሽን የምንጠቀማቸው ፕሮዳክቶች እንዳሉ ልነግራቸው ወዳለው ማለት ነው። ለማንኛውም እነዚህን ፕሮዳክቶች ስትጠቀሙ አንደኛ ሳይድ ኢፌክታቸው በጣም አናሳ ነው። ሁለተኛ በተለይ ደግሞ እነዚህን ፕሮዳክቶች ስትጠቀሙ ፊታችሁን አያሳሰውም። ኢቨን እንደውም ማለት ነው
ለምሳሌ ቆዳችሁ ላይ ስትጠቀሙት በጣም አሪፍ ነው የሚያደርገው ቆዳችሁን ለምሳሌ የሚሸበሸብ ቆዳን በደንብ ሪላክስ እንዲሆንና አንቲኤጂንግም ስላለው በጣም አሪፍ የቆዳ አይነት እንዲኖራችሁ ያደርጋል። በተለይ ማውራው ስለ ቫይታሚን ሲ ነው። ቫይታሚን ሲ በብዙ ነገር ጠቃሚ የሆነ ፕሮዳክት ነው። ለምሳሌ አንቲ ዳርክ ስፖት ነው። ዳርክ ስፖት በብጉር ምክንያት የመጣን ዳርክ ስፖት ማጥፋት ይችላል። ለማንኛውም የዛሬ ርዕሰ ጉዳይ በጉልበታችሁና በብብታችሁ ስር እንዲሁም ደግሞ አንገታችሁ ስር ለሚጠቁርባችሁ ሰዎች ቫይታሚን ሲ ብትጠቀሙ ነው ሪኮመንድ አደርጋችኋለሁ። ከኤክስፒሪየንስም ራሴ ላይም ተጠቅሜ ስላየው ማለት ነው። ለማንኛውም ለዛሬ ይሄ ቪዲዮ በቂያችን ነው። ለሚቀጥለው ደግሞ ምን አይነት ቪዲዮ መስራት እንዳለብኝ ወይም የምትፈልጉትን ነገር ከውቀቴ ከትንሿ ውቀቴ እና ለእናንተ ለማካፈል ዝግጁ ነኝ። ስለዚህ በሚቀጥለው ምን መስራት እንዳለብኝና ወይ የምትፈልጉትን ጥያቄ ኮሜንት ላይ ያስቀምጡልኝ። እንደነገርኳችሁ ሶስተኛው ብራንቻችን ቅርብ ቀን ይከፈታል። ሁለተኛው ብራንቻችን ቤተል አደባባይ ጋር እንዳለ ሁላችሁም ታውቁታላችሁ። ቤተል አደባባይ ወደ ጥቁር አባይ በሚወስደው መንገድ የመጀመሪያው ቅያስ እንደገባችሁ አለዌያ ሬስቶራንት የሚባል አለ። ከሱ አጠገብ ዙቤዳ ህንፃ ግራውንድ ስር እንገኛለን። የመጀመሪያው ዋነኛው ብራንቻችን ደግሞ ቦሌ ኤድና ሞል አካባቢ ወደ ታች ወደ ቀኝ ታጥፋችሁ ወረድ እንዳላችሁ ከካሌብ ሆቴል ፊት ለፊት ሮቤል ፕላዛ እንደገባችሁ ግራውንድ ላይ ጂኤስፒ ቢቴን ፋሽን የሚል አለ። እዛ ታገኙናላችሁ። ሶስተኛው ብራንቻችን ደግሞ ቡልቡላ በቅርብ ቀን ይከፈታል። ከማርያም ማዞሪያ ወረድ ብላችሁ ሪፌንቲ የሚባል አደባባይ አለ። ሪፌንቲ ህንፃው እዛ ግራውንድ ላይ እገኛለሁ ማለት ነው። ለማንኛውም ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ሰዎች እንደዚህ አይነት ጠቃሚ መረጃዎችን ከዚህ የዩቲዩብ ቻናል ማግኘት ስለምትችሉ ፎሎ ማድረግ እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮችንን ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። በጣም አመሰግናለሁ። ሰናይ ጊዜ ይሆንላችሁ።